Gabina VOA. Let's cross boundaries together. የሳውዲ አረቢያ መንግስት ህጋዊ የመኖሪያና የሥራ ፈቃድ የሌላቸው ሰራተኞች ወደ ሀገራቸው እንዲመለሱ ያስቀመጠው የጊዜ ገደብ ከነገ በስቲያ ቅዳሜ ይጠናቀቃል። በዚህ ሳምንት ኢትዮጵያን ጨምሮ ሌሎች የዓለም መንግስታት ዜጎቻቸውን ለማስወጣት የተቀመጠው የጊዜ ገደብ እንዲራዘም ቢጠይቁም ከሳውዲ ባለስልጣናት የተገኘ ወይም የተሰጠ ምላሽ እስካሁን የለም። በዚህ ሳምንት መጨረሻ የኢድ በዓል ከመሆኑ ጋር ተያይዞ የመንግስት ባለስልጣናት ስራ አርብ በተለይ ነገ ጁምዓ ጋር ከተዘጋ ጉዳዩ በእንጥልጥል ሊቀር ስለሚችል ከፍተኛ ስጋት የፈጠረ ሁኔታ ሆኗል። እስካሁን ወደ 80 ሺህ የሚሆኑ ኢትዮጵያውያን ለመመለስ የጉዞ ሰነድ የወሰዱ ሲሆን ከ30 ሺህ የሚያንሱ ወደ ኢትዮጵያ መመለሳቸውን የማህበረሰቡ መሪዎች ለአሜሪካ ድምጽ ሬዲዮ ተናግረዋል። የኢትዮጵያ አየር መንገድም ኢትዮጵያውያኑን ለማጓጓዝ ሳምንታዊ በረራውን ከ21 ወደ 57 ያሳደገ ቢሆንም የሳውዲ የሲቪል አቪዬሽን የሰጠው ፈቃድ ለተጨማሪ 17 በረራዎች በመሆኑ ከድርጅቱ ያገኘነው መረጃ ያስረዳል። መስታወት አረጋው ዝርዝሩን ይዛለች። በሳውዲ አረቢያ መንግስት የወጣው የ90 ቀናት የጊዜ ገደብ ቅዳሜ ይጠናቀቃል። ከረመዳን ጾም ፍቺ ኢድ በዓል ጋር በተያያዘ ነገ አርብ ጁማ ሙሉ ቀን የሳውዲ የመንግስት መስሪያ ቤቶች ዝግ ሆነው ይውላሉ። የኢትዮጵያ ውጭ ጉዳይ መስሪያ ቤት የሳውዲን መንግስት የጊዜ ገደቡ ይራዘም ሲል ጥያቄ ማቅረቡን በሳውዲ የዲያስፖራ ክፍል ኃላፊ አቶ ፈይሰል አሊይ ገልጸውልን ነበር። የቀን መራዘም ከዚህ በፊት የኢትዮጵያ ውጭ ጉዳይ ሚኒስትራችን ክቡር ዶክተር ወርቅነህ ገበየሁ ክቡር ጠቅላይ ሚኒስትራችንን መልእክት ይህንን ጉዳይ አስመልክቶ ይዘው መጥተው ነበር። ለሳውዲ መንግስት ቀርበዋል። እርግጠኛም ባንሆን ሌሎች ሀገራቶችን በተመሳሳይ የጠየቁበት ሁኔታ እንዳለ የሚነገር ነገር አለ። የሆነ ሆኖ የእኛን አቋምን በመደገፍ የሳውዲ የሚኒስትሪ ኦፍ ኢንቴሪየር የሚባል ለእነሱ ቀርቧል። ግን ውሳኔውን በይፋ እስካሁን አልገለጹም። በእኛ በኩል ዋናው ጥረታችን በተያዘለት ጊዜ ውስጥ ዜጎቻችን እንዲወጡ ሌት ተቀን መስራት ነው። እስካሁን ወደ 80 ሺህ የሚሆኑ ለመመለስ የጉዞ ሰነድ የወሰዱ መሆናቸውን፣ ከ25 ሺህ በላይ ኢትዮጵያውያን ደግሞ ወደ ኢትዮጵያ መመለሳቸውን በሪያድ የኢትዮጵያ የማህበረሰብ መሪ አቶ ሻውል ጌታውን ገልጸውልን ነበር። የዛሬ ሱሎ ምን ይመስላል? አሁን አዲስ የጉዞ ሰነድ የሚወስድ ሰው እንኳን በጣም ቀንሷል ያለው። አሁን በአብዛኛው ትኬት ፈላጊ ነው ያለው። ትንሽ ትኬት ኢንኮንቬኒንሶች አሉ። ስለዚህ ትኬት ፈላጊ ነው በዛ ያለው ቁጥር ያለው እንጂ ይሄ አዲስ ገና የትራቭል ዶክመንት የሚወስደው ቁጥሩ በጣም ቀንሳለሁ። መቼ ነው የሚጠናቀቀው ቀኑ? ቅዳሜ ነው የሚጠናቀቀው። ስለዚህ ነገ ክፍት ነው ቢሮችሁ ወይስ ዝግ ነው? እኛ አሁን ምንም በዓልም የለም ምንም የለም። ትክላናውም ክፍት አድርገን ነው ወይም ባሲም ኮሚኒቲውም በቻል ሰዓት ሁሉ በየትኛውም ሰዓት ክፍት አድርገን ነው የምንጠብቀው ያለው። የኢትዮጵያ አየር መንገድ ኢትዮጵያውያኑን ለማጓጓዝ ሳምንታዊ በረራውን ከ21 ወደ 57 ያሳደገ ቢሆንም በሳውዲ ሲቪል አቪዬሽን ፈቃድ ያገኘው ለተጨማሪ 17 በረራዎች ብቻ መሆኑን ለቪኦኤ ገልጸው ነበር። በአየር ትኬት እጥረትና በበረራ ማጣት ምክንያት እየተንገላቱ እንደሆነ በሳውዲ አረቢያ አብሃ በተባለው የምዝገባ ጣቢያ የሚገኙ ቁጥራቸው በጣም ከፍተኛ የሆኑ ተመላሾች ምሬታቸውን በመግለጽ ላይ ናቸው። ምንም መፍትሄ የለውም። በቃ ዝም ብለን ነው ያለና። ስንት ናችሁ ትኬት የቆረጣችሁት አሁን? አረ ብዙ ነን ብዙ። ስንት ትሆናላችሁ እንደው በግምት እስቲ ንገሪኝ የምታየውን። በእኔ በኩል 500 አካባቢ አለ የቆረጠው። 500 ሰው በግምት ማለት ነው። ያልቆረጠም ብዙ አለ። ግን ምንም መፍትሄ የለውም። አንድ ሰው ሌላ ይላል፣ አንድም ሌላ ይላል። ምንም በቃ አዎ። ደግሞ የቆረጥነው የአየር ትኬት ደግሞ ለ15 በፈረንጅ ማለት ነው፣ በ15 ነው። አንድ ወር ሙሉ አለን። ከዛ በአንድ ወር ውስጥ ደግሞ ምን ልንሰራ ነው? አሁንም በርካቶች በትኬት ዋጋው ላይ እና በጉዞ ሰነድ ሂደቱ ላይ ያላቸውን ቅሬታ በመግለጽ ላይ ናቸው። በመጀመሪያ 900 ሻንጣ በነጻ ነበር የተባለው። አሁን ግን ሻንጣም 20 ብቻ ነው፣ አንድ ሻንጣ ብቻ ነው ማለፍ የሚቻለው። ከ20 በላይ ከሆነ ብር አስከፍሎ ነው የሚልኩት። የትኛው አየርፖርት የኢትዮጵያ አየርፖርት የሚያግዝን እኔ አላየሁም እስካሁን ድረስ ማለት ነው። ኤምባሲም የኛ ራሳቸውን የኛ ማለት ነው በጣም እየበደሉ ነው ማለት ጥሩ ስራ የሚሰሩት ኤምባሲ የለም እዚህ ጋር። ኢትዮጵያውያን ሆነው እንደኛ ራሳቸው እናሱም ብር ፈላጊ ብቻ ነው ያለው እዚህ። እና ምን ያህል ትሆናላችሁ? አሁን ቅድም ጓደኛሽ የነገረችኝ ቁጥር አለ። እናቱ በጣም ለመቁጠር ይከብዳል ማለት እኔ ጋር ያለሁትና
አንድ ቦታ አይደለም ሁሉም ዙሪ አንጎላ አንጎሎ እንደ በረንዳ ደር ነው የተኙት ሁሉም ማለት ነው። አንደኛው እዛ ጋር ቤት የለውም በረንዳ ደር ያለ ታውቂያለሽ፣ የበረንዳ ደር እንዴት እንደሚተኙ የኔ ቢጤ ማለት ነው። እዛ ጥግ ጥግ ሁሉም ብታይ ያኛው ሻንጣውን ይዞ ያኛውን በቃ ሁሉ ድርስ ውስጥ ነው ያለው። ማን እንደ ማን ነው ልጅሽ ማን ነው ወንድምሽ አታውቂም ራሱ ቦታሽ ራሱ አይታወቅም። መኪና ይግጠን ምን ይግጠን ማንም ኃላፊነት የለንም። ገበያው ጌታነህ በሳውዲ አረቢያ አብሃ በሚገኘው የኢትዮጵያ የምዝገባ ጣቢያ የጉዞ ሰነድ ለመውሰድ የሚመጡ ተጓዦችን በፈቃደኝነት በማገዝ ላይ ይገኛል። አሁን እየተጉላሉም ብዙም ደግሞ አንዳንዶችም ደመወዛቸውን አልተቀበልንም አንሄድም የሚሉ አሉ። ከአሰሪዎቻቸው ጋር እንደዚህ ግርግሩን ተጠቅመው ገንዘብ የማይከፍሏቸው አረቦች አሉ። እናምጥተው ሶስት ወር አራት ወር አሰርተው ይጥሏቸዋል። እነዚያ ደግሞ እጃቸው ላይ ገንዘብ የለም። አሁን ደግሞ ካልተከፈለ አይካሄድም የአየር ትኬት ማለት ነው። እና ይሄ ነው። እዛ በተረፈ ደግሞ በስማ የሚባላል የጣት አሻራ ማለት ነው። እሱን ካልተሰጠም ያው እንቅስቃሴ ስለሌለ በቀን ቢያንስ 20-30 ሰው የሚበስለው የህዝቡ ብዛት ደግሞ ከ4000-5000 በላይ ነው። ከዛም በላይ ነው። የአስቢ እንግዲህ ይህን በየቀኑ ያው አሁን ስንት ሰው አለ? አለ ይጉላላል፣ ፀሐይ አለ፣ ዝናብ አንዳንድ ጊዜ ይጥላል እና እንደዚህ ነው። አሁን ስንት ሰው አለ ማለት ፐርሰናል ዳታ ይህን ያህል ሰው ነው ብዬ ልነግርሽ አልችልም፣ የለኝም። ነገር ግን ያለው ሰው ስታዩ ከቀረው ቀን አኳያ በጣም ብዙ ነው። ያው እየዘገዩም የሚመጡ አሉ፣ ትናንትናም ከትናንት ወዲያም እንደዚህ የሚገቡ አሉ ማለት ነው። አሁን ከኢድ በኋላ የሳውዲ አረቢያ መንግስት በረራ ይኖር አይኖር ምንም ያሳወቀው ነገር የለም። ገብቶሻል? ሶስት ወር ነው። ሶስት ወሩም ያው 90 ቀናት ሊጠናቀቅ አንድ ቀን እንደቀረ ታውቂያለሽ። አሁን ያለው ግን ህዝቡ እየቆረጠ በተስፋ ያው አሻራ እየሰጠ ነው ያለው። እርግጠኛ ነኝ አንድ ወር ሁለት ወር የሚፈልግ ይመስለኛል ህዝቡ ከብዛታዊ ማለት ነው። አረዲ ይህን ያልልሽ አልችልም። ሞር እኔ ስገምተው ከ2000 በላይ የሚሆን ህዝብ አለ ብዬ አስባለሁ። የጉዞ ሰነድ ጨርሰው ትኬት ቆርጠው ለጉዞ ዝግጁ የሆኑት መቼ ይጓዛሉ? በጊዜ ባለመጓዛቸው የሚደርስባቸው ችግርስ ይኖራል ወይ? በማለት በሳውዲ አረቢያ የማህበረሰብ መሪ ለሆኑት አቶ ሻውል ጠይቀን ነበር። እሱን እየፈታን ያለ ነው። አሁን የኛ አየር መንገድ የሚችለውን አሁን ጭማሪ እንትን እያለ ነው ያለው። እንደገና የሳውዲ ኤርዌይስም አሁን እየተነጋገርን ያለ ነው። ማረዲ ለመጠፍ ላይ ስኬጁል እያደረግን ነው። አሁን ስብሰባ ላይ ናችሁ በዚህ ጉዳይ ላይ? እሺ፣ በጣም አመሰግናለሁ አቶ ሻውል። የሳውዲ መንግስት በሰጠው የ90 ቀናት የጊዜ ገደብ ውስጥ ፈቃድ የሌላቸው ዜጎች ሀገሪቱን ለቀው ካልወጡ የገንዘብና የእስራት ቅጣት እንደሚጠበቅባቸው የሳውዲ መንግስት ደጋግሞ አስታውቋል። ሽርን ጋቢና ብላሻንጉል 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 ዘጋቢና ዘጋቢና ብላሻንጉል መስታወትን ለዘገባው እናመሰግናለን። በሳውዲ ያለውን ሁኔታ እየተከታተልሽ የምናቀርበው ዘገባ በጣም ለሕዝቡም መረጃ በማድረስ ትልቅ ትልቅ ስራ ነው። በተለይ አሁን አንዳንድ የምናውቃቸውን ሀቆች ለማስረዳት በዘገባውም የተጠቀሱ ናቸው። ቅዳሜ ነው የሚጠናቀቀው። አዎ ቅዳሜ ነው የሚጠናቀቀው ቀኑ። አዎ አስተያየቶቻችሁን እስኪ ፌስቡክ አት ቪኦኤ አማሃሪክ ላይ ላኩልን። የኢትዮጵያ መንግስትም እንደዚሁ ለሳውዲ መንግስት ከሌሎች መንግስታት ጋር በመሆን የጊዜ ገደቡ እንዲራዘም ጠይቀዋል። ምክንያቶቹንም ያስረዳሽበት ነው። አዎ ማለት የጉዞ ሰነድ ሂደቱ በጣም የተጓተተ ነበር። ከበርካቶቹ እንደሰማነው እንግዲህ ይህንን ሁኔታ ስንዘግብ ነው የቆየ ነው። ከቀን አንድ ጀምሮ ህጉ ከወጣበት ቀን ጀምሮ ስንዘግብ ቆይተናል። እዛ የሚኖሩ የመኖሪያ ፈቃድና የስራ ፈቃድ የሌላቸው ኢትዮጵያውያኑንም ስናናገር ቆይተናል። እና አብዛኛዎቹ መመለስ የሚፈልጉት እንግዲህ ሄኖክ እንዳወራ ናቸው። ብዙዎቹን መመለስ የማይፈልጉት በጣም በርካታ ናቸው። ወደ 400,000 የሚሆን ኢትዮጵያዊ አለ ነው የሚባለው በግምት ይገመታል። ይሄ እንግዲህ የማህበረሰቡ መሪዎች የገመቱት ነው። አዎ እና ከዛ ውስጥ እንግዲህ እንመለሳለን ብለውም የጉዞ ሰነዳቸውን መውሰድ የጀመሩ በጉዞ ሰነድ እንግልቱ ምክንያት ማለት የተቀናጀ የሳውዲ አረቢያ መንግስት ይህንን ህግ ሲያወጣ አሻራ አወሳሰዱን ዲኤንኤ የሚባል ነገር ነበር የደም ምርመራ
እሱ የተጓተተ ነበር እሱን አስቀሩት ምክንያቱም ቀናቶች እየወሰዱ ስለ አስቸገራቸው ከዛ ደግሞ የአሻራ መስጠት ነበር የአሻራ መስጠቱ ላይ ብዙ በህጋዊ መንገድ ገብተው ከዛ ከህጋዊ ከነበሩበት ቤት ሲወጡ አሰሪዎቻቸው ይከሷቸው ነበር ሰርቃኛለች እንደዚህ አርጋለች የሚልና ያንን የተከሰሱት አሻራ ልክ ሲሰጡ ይወጣ ነበር ያ እና አገሪቷን መልቀቅ አይችሉም ነበር ያን ደግሞ ለማጣራት በጣም በርካታ ኪሎ ሜትር ሄዶ ማጣት ነበርባቸው ስማቸውን ይሄ ሁሉ ችግር ተፈጥሮ ያው የሄዱት ሄደዋል ያልሄዱ ደግሞ በርካቶች ናቸው አሁንም እንደሰማነው በጣም ወደ 5000 ይሆናሉ ነው ያለው እንግዲህ እዛ እየሰራ አንድ ቦታ ላይ ብቻ በአጠቃላይ የተመለሱ ያሉት እንግዲህ ከ30000 የሚያንስ እንደሆነ ነው በአጠቃላይ የተመለሰው አዎ 80000 ደግሞ የጉዞ ሰነድ ይወሰዱ አሉ አንሄድም ብለው ደግሞ የጉዞ ሰነድም ያልወሰዱ አሉ የበረራ መጓተት አለ እንግዲህ የሳውዲ መንግስት የሚሰጠውን ውሳኔ በስብሰባ ላይ ተቀምጠዋል ዛሬ አሁን አቶ ሻውልን ሳናገር በሙሉ የኢትዮጵያ መንግስት ልዑካን ቡድን በሙሉ ስብሰባ ላይ ተቀምጠው ነበር ሪያድ እና ከዛ ላይ ወጣው ነው በዚያ አጋጣሚ ማመስገን ፈልጋለሁ አቶ ሻውልን ከዛ ወጣው ነው ያናገሩኝ ይሄንን ችግር በተለይ እነዚህ የጉዞ ሰነድና ትኬት ቆርጠው የተቀመጡ ሰዎችን እንዴት በቶሎ በጊዜ ገደቡ እናደርሳለን እንደሀገራቸው የሚለው ላይ ነው እየተነጋገሩ ያሉት አሁን በጣም ጥሩ እንግዲህ ወደ ሳውዲ ሁኔታውን በቅርበት የሚዘግቡ ሁለት ጋዜጠኞች በጋቢና እናሳፍር ነብዩ ሲራክና ስለሽ ሽብሩ ከማስተዋሻ ደብተራቸው በዘገባቸው የተረዷቸውን ሁኔታዎች ለጽዮን ግርማ አብራርተዋል። አሁን ያለው ሁኔታ የሚገርመው አዋጁ በ90 ቀኑ ከሄድም የሚተናከቀው በ28 አካባቢ ነው። ጁን 28 2031 ወሮች አሉ። ጁን 28 29 ነበር የተጀመረው በ28 ይጠናቀቃል የሚል ነበር ግን ነገ ጁማ ነው ከነጎዲያም ቅዳሜ የስራ ቀን አይደለም ዝግ ነው እሁድ ደግሞ ኢድ ሊሆን ይችላል እሁድ ነው የሚሆነው ስለዚህ ዛሬ የመጨረሻው ቀን ነው ማለት አብዛኞቹ አሳይ ሰጪዎችም እኔ ያናገርኳቸው እንደሚሉት ዛሬ በቃ እንደ መጨረሻ ቀን ነው የታየው ሪያድ አካባቢ የነበረው አዲስ ምዝገባ በጣም ቀዝቅዞ ወርዶ ነበር ያለው ቅስቀሳ ትኬት የሚቆርጡ ሰዎች ናቸው የነበሩት ትኬቱም ቢሆን ከ30 በኋላ ነው ያለው ከ30 ወዲህ ምንም አይነት ፍላይት የለም ወንበር ቦታ የለም ስለዚህ ሰው ብሩን ይዞ መሄድ እየፈለገ ቢያንስ መሄድ የሚፈልጉት ማለት ነው መሄድ አንፈልግም ብለው የቆረጡት እንዳሉ ሆነው መሄድ የሚፈልጉት ግን የአየር ትኬት ያላገኙበት ሁኔታ ነው ያለው ትልቁ ቻሌንጅ ወይ አጣብቂኝ የሚሆነውን ቀኑ ካለፈ በኋላ የአየር ትኬትም ሆነ የጉዞ ሰነዳቸውን አሟልተው ትራንስፖርት ያጡት ምን ይሆናሉ የሚለው ይመስለኛል ትልቁ ጥያቄ። ነብዩ ወደ አንተ ልምጣና ጅዳስ ያለው ሁኔታ ምን ይመስላል? በአሁን ሰዓት በዛሬው ዕለት በጅዳ የታዘብከውና የተመለከትከው ንገረን። በጅዳ አካባቢ ከትናንት ጀምሮ አይደለም ከዚህ ከሁለት ቀን በፊት ጀምሮ ከሶስት ቀን አራት ቀን በፊት ጀምሮ በተለይ ከፍተኛ ችግር ይታይባቸዋል ወደሚባሉትኝ ወደዚህ ወደ አሻራ መስጫው ቦታ ወደ ሽሜሲ አካባቢ ለመሄድ ሞክሬያለሁ። ከዚያ ሌሊት ላይ እጅግ በጣም ከፍተኛ የሆነ ቁጥር ያላቸው ሰዎች ለመመዝገብ እየሄዱ በጣም እየተንገላቱ ሳይሳካላቸው የቀሩ አሉ። አንዳንዶች ተሰላችተው ሁሉ የተውታሉ። በቃ ቢቀርም ይሻላል እያሉ ሁለት ሶስት ቀን በኋላ እዛው ውለው አድረው የተመለሱ ሰዎች ሁሉ አቃለው የድምፅ መረጃዎች ሁሉ አሉ። እና በአሻራ መስጫው ላይ ሌሊት ነው የሚያሰጡተኛ አሻራ እጅግ በጣም ችግር ላይ ነው ያሉት። አሁንም ዛሬም ራሱ የመጨረሻ ቀን አሻራ መስጫ የመጨረሻ ቀን ነው ተብሏል። ዛሬም እዛው ምዝገባ እየተደረገ እንደነበር ሰምቻለሁ። እና ትንሽ ነገሮች ጥሩ አይደለም ያሉት። በተለይ ደግሞ በኢትዮጵያን አየር መንገድ ትኬት የቆረጡ ኢትዮጵያውያን ባለፉት አራት ቀናት በየቀኑ 50 ሰው፣ 10 ሰው፣ 20 ሰው፣ 16 ሰው እየሆነ ከትኬት ቆርጦ ኮንፈርምድ የሆነ ትኬት የገዛ ሰው ከትኬቱን ይዞ ወደ አየር መንገድ ለመሳፈር ሲሄድ ሁሉ የተሄድ የቀረበት ሁኔታ ነው ያለው። በተለይ ዛሬ እዚያው አካባቢ ሄጄ ነበረ፣ ወደ ሀጅ ተርሚናል የሚባለው አካባቢ ሄጄ ነበረ። እጅግ በጣም ከፍተኛ የሆነ ቁጥር ያለው ሰው በተለይም ደግሞ ከሚቀጥሉት 3-4 ቀናትን ቀጠሮ ያለው ሰው ሳይቀር እየሄደ እዛው ሻንጣውን ይዞ የተቀመጠበት አጋጣሚ ነው ያየሁትኝ። እና በጣም በጣም ያሳዝናል። እጅግ በጣም አዝኛ የተመለስኩትኝ። ስለሺ የምታቀርባቸውን ዘገባዎች እየተከታተልኩ ነበር ከስፍራው። እና ባለፈው ዘገባ የምዝገባ ጣቢያዎቹ ላይ ተገኝተህ
የምዝገባት አብያዎቹ እዛ ያሉ ኢትዮጵያውያን ቅሬታ ሲያሰሙ ስትዘግብ ነበርና እስቲ ሂደቱን ንገረን። እንደዛ የተፈጠረው በምን ምክንያት ነው? የኢትዮጵያ መንግስት 90 ቀናቱ እንደተጀመረ ጀምሮ ማስታወቂያ ሲናገር ነበር እንዲመዘገቡና ከሀገር እንዲወጡና እዛ ጋር የደረሰው እንዴት ነው? አብዛኛው ሰው ከመጀመሪያው ጀምሮ አልወጣም። ተስፋ ማጣትና ተስፋ ማድረግ ብዬ የምገልጸው ነገር አለ። እኔ በዚህ ሀገር ተስፋ የሚያደርጉ ብዙ ኢትዮጵያውያን ዜጎች አሉ። ህገ ወጦች ነገ የምህረት አዋጅ ይወጣል የሚል ተስፋ፣ ረመዳን መጣና ሌላ አዲስ ነገር ይመጣል የሚል ተስፋ፣ ይሄ ተስፋ ማድረግ ነው። ለካ ደግሞ በኢትዮጵያ ባለው ሁኔታ የወጡበት ነገር ስላልተመለሰ ስላልተስተካከለ ተስፋ ያለ ማድረግ ወይም ተስፋ የመቁረጥ ሁኔታ አለ። ይሄ ሆኖ አብዛኞቹ ሰዎች ወደ መጨረሻ አካባቢ 30 ቀን ከቀረው ወይም 15 ቀን ከቀረው በኋላ ነው የመጡት። ያኔ ደግሞ እጥረት ተፈጠረ። ማአት ነገር የሚያስተናግድ ሰው እጥረት ተፈጠረ። የቲኬት እጥረት ተፈጠረ። አየር መንገድ ከዛ በኋላ ነው አውትሶርስ አድርጎ ለሌሎች የቲኬት ህንዶችን ጨምሮ ለሌሎች ቲኬት ኦፊሶች የሰጠው ይሄን ነገር እንዲያስተናግዱ ማለት ነው። በዛን ወቅት የነበረ ሁኔታ የነበሩ አስተናጋጆች ከተስተናጋጁ እጅግ በጣም ያነሱ ስለነበሩ እርስ በርስ መገፋፋት፣ በዚህ ላይ ሙቀት ነው 41-42 ዲግሪ ሴንቲግሬድ ጠራራ ፀሐይ በሆነበት ህፃን ልጅ ይዘው ነፍሰ ጡር ሆነው እዛ ቦታ ላይ መቆም በጣም የሚያማርር ነገር ነው እና እነዚህ ሰዎች ወደ የባሳቸው ናቸው። ስለዚህ በትንሹም በትልቁም ይበሳጫሉ። ትንሿ ነገር ሴንሴቲቭ ሆነዋል፣ ስስ ሆነዋል እንትናቸው እና በዛ የተነሳ የተፈጠረ ነገር ነው እና በኋላ ላይ ያውም ደግሞ ይሄ ተለይቶ ወንዶችና ጎረምሶቹ ሌላ ቦታ፣ ሴቶች ሌላ ቦታ በሚስተናገዱበት ሁኔታ ነው እንደዛ አይነት ነገር ተፈጥሮ የነበረው። በፊትማ አንድ ላይ በነበሩበት ሁኔታ ለ3-4 ቀናት ተስተጓጉሎ ነበረ። ወጣቶች መጥተው አዳራሽ ውስጥ እየበጠበጡ ምን እያሉ አገልግሎት ሰርቪስ መስጠት የቆመበት ሁኔታ ነበረ። ከዛ በኋላ አስተካክለው ከለዩትም በኋላ ጥረቶቹ እንዳሉ ሆነው ያየሻቸው ነገሮች የተከሰቱት በዚህ የተነሳ ነው። ሲሆን አሁን እንደተረዳሁት 80,000 ያህል ለመሄድ የተመዘገቡ ናቸው የሚል ቁጥር እንዳለ ነው። አጠቃላይ ወደ 400,000 የሚደርስ ወይም ወደ ግማሽ ሚሊዮን የሚጠጋ ህገ ወጥ የሆነ ስደተኛ በዛ ሀገር እንደሚገኝና በፍላጎታቸው ተመዝግበው እንዲሄዱ ጥሪ የተደረገ አለ። ከዛ ውጪ ደግሞ እስር ቤት ያሉ እንዳሉ በጣም በተደጋጋሚ እኛም ስንዘግብ ቆይተናልና የነሱስ እስር ቤት ያሉትስ እጣ ክፍል ምንድን ነው የሚሆነው? የትስ አካባቢ ነው ያሉት እስር ቤቶቹ? እንግዲህ ሳውዲ አረቢያ ሲባል አሁን እናንተ ከሪያድና ከጅዳ ነው ያላችሁትና የትስ እስር ቤት ነው ያሉት? ስለ እሱስ መረጃ አላችሁ ሆይ? ስለ ሺ እንደው በዚህ በጀመርክበት ቀጥልና ወደ ነብዩ እመጣለሁ። ከእኔ ይልቅ ነብዩ ብዙ ኢንፎርሜሽን ያለው ይመስለኛል እስር ቤት ላይ። ግን ለእኔም ከእስር ቤት ጭምር ስልኮቻችን እዛ ገብተዋል፣ የሚደውሉልኝ ብዙ ሰዎች አሉ። አብዛኛው ጂዛን አካባቢ ነው ትላልቅ እስር ቤቶች ያሉት። አሁን ባለው ሁኔታ ስለ እስረኞቹ ማውራት በፍጹም የሚቻልበት ነገር አይደለም። አሁን የኢትዮጵያ መንግስትም ሚዲያውም ሁሉም እነዚህ ህገወጥ ተብለው እንዲባረሩ ቀን የተቆረጠላቸው ዜጎቻችን ላይ ነው ሁሉም ነገር ትኩረቱ። የእስር ቤቱማ እስር ቤት አላቸው፣ ተመዝግበው ሴክቶርድ በሆነ ሁኔታ በአጥር ግንብ ውስጥ እየተቀመጡ ናቸው። እነሱን ከዚህ በኋላ የሚታዩ ናቸው። አሁን እጃችን ላይ ያለውን እነዚህን ነገሮች እነዚህን ሰዎች ቢያንስ መውጣት የሚፈልጉትን የተለያዩ አማራጮች ይነሱ ነበር የኢትዮጵያ መንግስት የሚያነሳው። በመርከብ በጂዛን በኩል በጅቡቲ በኩል አድርገን እናወጣለን፣ በሱዳን በኩል እናወጣለን አይነት ነገር። እሱም ያልተቻለበት ሁኔታ ነው ያለው። ከሁለታችሁም እንደተረዳሁት አሁን በጣም አሳሳቢው መሄድ ፈልገው እንሂድ ያሉትና ይውጡ የተባሉት ዜጎች ጉዳይ ነው የሚል ነው እና ስለ ሺ ዛሬ አብቅቶለታል ብለሃል። ነቢዩም እንግዲህ እሁድ ይጠናቀቃል ብለሃል እና ምንድን ነው የሚሆነው? የተጨበጠ ነገር አለ በዛሬው ዕለት ሁለታችሁ ያገኛችሁት መረጃ? ስለ ሺ እየጠበቅን ነው። እስካሁን ድረስ ምንም የኢትዮጵያ መንግስትም ቀኑን ሊራዘም ጥያቄ አቅርቧል አይመስለኝም። የኢትዮጵያ ብቻ አይደለም ይሄ ኬዝ፣ የሌሎች ሀገሮችም ነው። ኢንዶኔዥያው፣ አፍጋኒስታን፣ ፓኪስታኑ፣ ግብፁ፣ የመኑ የሁሉም ስለሆነ ወደ 2 ሚሊየን በላይ ህገወጥ ነው አለ ተብሎ የሚገመተው እዚህ ሀገር እና 200-300,000 ለሚሆን ኢትዮጵያዊ ተብሎ ይራዘማል ብሎ መጠበቅ የዋህነት ነው። ሌላው ደግሞ ትልቁ ነገር አሁን ያለው የሳውዲ የመንግስት መዋቅር እንደ ድሮ ይሄ በሸሪያ
ይሄ በየዋህነት በምህረት ረመዳን መጣ ምህረት ይደረጋል ንጉስ አዲስ ንጉስ መጣ ወይ አልጋ ወራሽ ተቀየረ ምህረት ያርጋሉ ድሮ እዳ ይሰረዛል እስር ቤት ያሉ ይፈታሉ ህገወጥ የሆኑ ህጋዊ እንዲሆኑ ይደረጋል እንዴ አይነት ነገሮች እየተለመዱ ነው አሁን ያ ነገር ዘመናዊ ወጣቶች በዘመናዊ የመንግስት ፖለቲካዊ አስተዳደር የሚያምኑ ራዕይ 2030 ብለው ትልቅ ከዘይት ነዳ ዘይት ጥገኝነት የተላቀቀ ኢኮኖሚ መስርተው ለመሄድ የሚፈልጉ ወጣት አመራሮች ወደ ፖለቲካው መዋቅርና ፖለቲካው እንትን የመጡበት ሁኔታ ነው ያለው ሰሞኑን ራሱ የሆኑት ነገሮች ከፍተኛ የሆነ በሲጋራና በአልኮል መጠጦች ላይ በለስላሳ መጠጦች ላይ በኢነርጂ ድሪንክ ላይ ከፍተኛ የሆነ የዋጋ ጭማሪ አድርጓል ኦልሞስት 100% የዋጋ ጭማሪ እና ሬቨናቸውን ገቢያቸውን ኦይል ካልሆነ ዘይት ካልሆነ የገቢ ምንጭ ለማድረግ በከፍተኛ ደረጃ እየሰሩበት ያሉበት ሁኔታ ስለሆነ ይሄ ነገር ይመጣል ብሎ መጠበቅ በጣም ከባድ ይመስለኛል እነሱ እስር ቤት እንደገነቡ ይናገራሉ ወደ 96 ያህል እስር ቤቶች በሪያድ እና አካባቢው ከ26 በላይ እስር ቤቶች ተገንብተዋል ከዛ በኋላ በር ለበር ሄደው አፈሳ አያደርጉም የሚባል ነገር አለ እነሱ ራሳቸው ሲስተም ዘርግቷል ስራ ዘርግቷል እያንዳንዱን ህገወጥ የሆነውን ፒክ የሚያደርጉበት እንደ በመርፌ እየነቀሱ እየለቀሙ የሚያወጡበትን መንገድ ዘርግተናል ነው የሚሉት ሌላው መነሳት ያለበት ነገር የሚመስለኝ ትላንትና ከኢትዮጵያ ሪያድ የገባቷል በባህር ተሻግሮ በየመን አቋርጦ መንፈዋ ገብቷል ትላንትና አሁን ይሄንን በምንወያይበት ወቅት መንገድ ላይ ያሉ ብዙ ኢትዮጵያውያን አሉ ከቤታቸው የሚተሱ ብዙ ኢትዮጵያውያን አሉ ይሄ በጣም ኢምፖርታንት ነው የችግሩን ከምንጩ ማድረግ ማከም ካልተቻለ ከዚህ መመለሱ ሲሆን ምንም መፍትሄ አይሆንም 30 ጊዜ 20 ጊዜ ተመላልሶ የመጡ ብዙ ሰዎች አሉ በስፋት መወያየት የሚያስፈልገው ነውና በዚህና ተቃለውና በነገው እለት በስካይፕ በሚኖረን ውይይት ሰፋ አድርገን እናነሳዋለን ለዛሬው ግን ስለ ሺ ሽብሩን ከሪያድ ነብዩ ሲራክን ደግሞ ከጅዳ በጣም አመሰግናለሁ አመሰግናለሁ አስተያየቶቻችሁ ፌስቡክ አት ቪኦኤ አማሪክ ላይ እየደረሱን ነው መስታወት አንድ ሁለት አስተያየቶች ይዘሻል አው አንድ ፌስቡክ ገጻችን ላይ የጻፈ አዱ ገነት የተባለ ተከታታያችን ካሁን በኋላ ሁለት ወር አጥተው በትኬት ችግር ህዝቡ እየተሰቃየ ነው ሁለት ወር ይጨመር ለማለት ነው ፈልገው አናን ቆንጆ አገልግሎት የሚሰጡት ሰዎች ስራቸውን በትክክል ካልሰሩ ቀኑ ቢራዘም ትርጉም ያለው አይመስለኝም ብለዋል አው ኤልያስ ህዝቡ ሳይሄድ እዚህ መላ የሚፈልግበት መንገድ ቢኖር ብለዋል እንግዲህ የዛሬው ጋቢና ጉዟችን በዚሁ ሊጠናቀቅ ነው Nile2.net